በመሰረቱ ወገኖቼ መጽሐፍ ቅዱስ የራሱ መልእክት አለው። እኛ የምንፈልገውን አይደለም የሚናገረው ወይም እኛ የምንፈልገውን አይደለም የምናናገረው። ራሱ መጽሐፍ ቅዱስ የእግዚአብሔር ቃል ነውና እግዚአብሔር የተናገረው ነውና ሲናገረው የተናገረበት ዓላማ አለ፣ ተልኮ አለው። ያንን ዓላማውን ይፈጽም ዘንድ እግዚአብሔር ያንን የእግዚአብሔርን ቃል ክፍል በተናገረበት መንፈስ በተናገረበት ዓላማ ምን ይላል የሚለውን ነው መረዳት ያለብን። ለዚህ ነው መጽሐፍ ቅዱስን መማር ያለብን። ታስታውሳላችሁ፣ ሐዋርያት ሥራ ምዕራፍ 8 ላይ የምናገኘው ኢትዮጵያዊው ጃንደረባ የኢሳይያስን መጽሐፍ ያነብ ነበር ይላል። እግዚአብሔር እያነበበ ሳለ መንፈስ ቅዱስ ፊልጶስን ወደሱ ላከ። መጣና ለመሆኑ የምታነበው ይገባሃልን ብሎ ጠየቀው ይላል። ያ ጃንደረባ ምን አለ? የሚያስረዳኝ ሳይኖር እንዴት ይገባኛል? መጽሐፍ ቅዱስ የሚያስረዳን ጌታ መንፈስ ቅዱስ ከሌለ፣ መጽሐፍ ቅዱስ በእግዚአብሔር መንፈስ የሚመሩ ያንኑ ከእግዚአብሔር መንፈስ የተማሩትን ለሌላው የእግዚአብሔር ሕዝብ የሚያስተላልፉ እውነተኞች አገልጋዮች ከሌሉ፣ በመንፈስ ቅዱስ የሚመሩ ሙሉ መልእክቱን ላናገኘው እንችላለን። ሙሉ ሀሳቡን ላናገኘው እንችላለን።